ዮሐንስ ልጃለም እባላለሁ በጋዜጠኝነት ሙያ ነው ሰራው በ2012 ዓመተ ምህረት በጋዜጠኝነት ሙያ የማስተርስ ዲግሪን ሰርቻለሁ በዛው ወቅት የመመረቂያ ጽሑፌን ያደረኩት በታላቁ ኢትዮጵያ ህዳሴ ግድብ ዙሪያ ታላላቅ ዓለም አቀፍ የብዙኃን መገናኛ የሆኑ ካውንት መካከል አልጀዚራና ቢቢሲ ንበርጬ አሜሪካ መራሽ ድርድር በወቅቱ በአሜሪካ ሲካሄድ ነበርና እዛ ድርድር ላይ ሁለቱ የመገናኛ ብዙኃን የሰሯቸው ዜናዎች ሁለት ናሙናዎችን መርጬ በጥልቀት አረፍተ ነገር ከፈተሽኩ በኋላ ምን አይነት እንደምታ ነበራቸው የማንን ያህል ምዛን የሚያስጠብቁ ነበር የሚለውን ጥያቄ አንስቼ ነው ለመመለስ የሞከርኩት። እንግዲህ እኔ በወቅቱ ታላቁ ኢትዮጵያ ህዳሴ ግድብ እንግዲህ ታውቃል ከ2004 መጋቢት 24 ከተበሰረ በኋላ ታላላቅ ዓለም አቀፍ የብዙኃን መገናኛዎች ስለ ግድቡ ዘግቧል። የኢትዮጵያ መልካም አምባሳደር ነበር ማለት ይቻላል። ምክንያቱም ሀገሪቱ የምትታወቅበትን የጦርነት የርሃብ ትርክት የቀየረና ከልማትና ሀገሪቱን ከተፈጥሮ ሀብቷ ጋር የማስተሳሰር አዲስ አይነት እይታን ይዞ ስለመጣ ለኢትዮጵያ መልካም የሆነ አምባሳደር ነበር ማለት እንችላለን። እኔ በጥናቴ ወዳየኋቸው ጉዳዮች ስመጣ የታላቁ ኢትዮጵያ ህዳሴ ግድብን ሁለቱ በጥናት ያካተቷቸው አልጀዚራና ቢቢሲ ከውጥረትና ጦርነት እንዲሁም አለመረጋጋት ጋር ግድቡን አገናኝቶ የሚዘገብ ስንባሪያቻለሁ። ይህ የተፋሰሱ ሀገራት 11 የተፋሰሱ ሀገራት አሉ፣ 280 ሚሊዮን ህዝብ አለ። ስለዚህ እነዚህን ህዝቦች በሚጠቅም መልኩ ሳይሆን የግብፅን የቆየ ታሪካዊ የበላይነት የሚያጎላ አዘጋገብ ነው። ምክንያቱም ግድቡም ከውጥረት ከጦርነት ካለመረጋጋት ጋር ማያያዙ የሚጠቅመው የግብፅን የቆየ የበላይነት ስለሆነ ማለት ነው። ከዛ ውጭ በተጋነነ መንገድ የግብፅን ጥገኝነት አባይ ላይ ያላትን ጥገኝነት እና ኃይል ላይ ያላትን ጥገኝነት ከሚገባው በላይ አጋነው ጉልቶ የማሳየት ነገር አለ። ከዛ ውጭ ደግሞ የታላቁ ኢትዮጵያ ህዳሴ ግድብ ለኢትዮጵያ የሉዓላዊነት በግዛት ክልል ማዘዝ ይችላል የሚለውን ለማረጋገጥ የምትገነባው ግድብ እንደሆነ የማሳየት ዝንባሌ ነበር። በሌላ በኩል ደግሞ የታላቁ ኢትዮጵያ ህዳሴ ግድብ የግብጽ ጎሮሮ ላይ የሚገነባ ወይም ደግሞ የግብጽ ህልውና ላይ አደጋ ይጣል ተደርጎ ህልውናንና በግዛት የማዘዝ ሉዓላዊነትን ሚዛን ላይ የማምጣት አካሄድ ነው የነበረው። ይህ አካሄድ ለጋራ ተጠቃሚነት ለትብብር ሳይሆን የቆየው የግብፅን የበላይነት የሚያስቀጥል አካሄድ ነው የሚሆነው ማለት ነው። ስለዚህ ይህ መስተካከል አለበት ማለት ነው። ምክንያቱም እየተገነባ ያለው የኤሌክትሪክ ኃይል የሚያመነጭ ግድብ ነው። ውሃው ከግድቡ ጀርባ ከተኛ በኋላ ተርባይን መጥቶ ከሺ ዓመታት በፊት ሲሄድ እንደነበረው በተለመደ መንገድ ይሄዳል ማለት ነው ውሃው። ስለዚህ ለግብፅ የህልውና ጉዳይ የሚሆንበት ሁኔታ የለም። እንዲሁም በተገላቢጦሽ ለኢትዮጵያ የህልውና ጉዳይ ነው። ምክንያቱም 100 ሚሊዮን ህዝብ ያላት ሀገር ከዚህ ውስጥ በጣም ብዙ የኤሌክትሪክ ኃይል አያገኝም፣ የንጹህ መጠጥ አያገኝም። ሆስፒታሎች፣ ትምህርት ቤቶች፣ ፋብሪካዎች ቢገነቡ ኃይል ከሌለ ትልቅ የሆነ ችግር ውስጥ ነው የሚገቡት። ስለዚህ ግድቡ የህልውና ጉዳይ የሚሆነው ከግብፅ ይልቅ ለኢትዮጵያ ነው ማለት ነው። ከዚህ በተጨማሪ የተፋሰሱን ሁኔታ በመናይበት ጊዜ አባይን ተፈጥሮ ሁኔታውን በመናይበት ጊዜ የኃይል ማመንጫ ግድቦችን ለመስራት ተራራማ አካባቢ ስለሆነ ኢትዮጵያ አካባቢ ያለው ሁኔታ ተራራማ ስለሆነ የኃይል ማመንጫ ግድቦችን ለመስራት እጅግ በጣም የተመቸ ነው። በአንጻሩ ሱዳንና ግብጽ ላይ ደግሞ የመስኖ ስራን ለመስራት እጅግ የተመቸ መልካም ምድር ነው ያላቸው። ስለዚህ ተፈጥሮን ራሷን በመናስተውላት ጊዜ ከግጭት ይልቅ ለትብብር እጅግ የተመቸ ነው። ኢትዮጵያ ላይ ውሃ በብዛት ተከማች ማለት በኃይል ማመንጫ ግድቦች አማካኝነት ለትነት የመጋለጥ እድሉ በጣም ዝቅተኛ ነው። ውሃው ይጠበቃል ማለት ነው። ግብጽና ሱዳን ላይ ውሃ ሲተኛ ደግሞ ለትነት የመጋለጥ እድሉ በጣም ከፍ ያለ ይሆናል። ስለዚህ ውሃን ለመቆጠብ አካባቢን ለማልማት የአባይ ተፋሰስ የናይል ቤዚን ኔቸር ወይም ጠቅላላ ተፈጥሮን ስናየው የተመቸ ነው። ስለዚህ የመገናኛ ብዙኃን ግጭትን አለመግባባትን ከማጉላት ይልቅ የትብብር አቅጣጫዎች እንዳሉ የትብብር መልካም እድሎች እንዳሉ የትብብር ጸጋዎች እንዳሉ በሚያጎላ መንገድ መዘገብ አለባቸው። ወደፊት ጥናቶችም እንደሚያሳዩት ወደፊት ውሃ እጅግ አስፈላጊ ከሆነ የተፈጥሮ ሀብት ሆኖ ነው የሚቀጥለው። አሁን የአየር ንብረት ለውጥ አለ። ስለዚህ ከዚህ በፊት የነበረው የአንድን ሀገር የበላይነት አስቀጥለን እንሄዳለን የሚባለው አይነት አካሄድ ሊሰራ አይችልም። 11ዱም ሀገራት ኢጂፕት ኢዝ ዘ ጊፍት ኦፍ ዘ ናይል ይባላል። ግብጽ የአባይ ስጦታ ናት ወይም የናይል ስጦታ ናት ይባላል። ይህ ትርክት መቀየር አለበት። 11ዱም የተፋሰሱ ሀገራት የተፋሰሱ ስጦታዎች ናቸው ወደሚል ትርክት መምጣት አለብን። ሁሉም በጋራ መልማት ወደሚችሉበት ሁኔታ መምጣት አለብን። አሁን ከዚህ በፊት የላኞቹ የተፋሰሱ ሀገራት ዝናብን ጠብቀው ነበር የሚያመርቱት፣ የኃይል ማመንጫ ተቋማት የሚሉላቸውም። ስለዚህ በዚያ መንገድ
ሌላ ሻመታትን ልናስተናግድ አንችልም። የሰው ህይወት መሽለውጥ አለበት፣ መሻሻል አለበት። በተመሳሳይ ደግሞ ግብጽና ሱዳን ላይም ደግሞ ለሰው ህይወት አባይ ማለት ምን ማለት እንደሆነም የላኞች የተፋሰስ ሀገራት መረዳት አንዱ በሌላው ጫማ ውስጥ ራስን አስገብቶ የማየትና የመተባበር አቅጣጫን በሚያቆላ መንገድ ነው መንቀሳቀስ ያለብን። የመገናኛ ብዙሃንም በዛ መንገድ ራሳቸውን መቃኘት አለባቸው። ስለ ታላቁ ኢትዮጵያ ህዳሴ ግድብ ስለናይም እዚህ መዘገቡ በጣም መልካም ነው፣ ግን ደግሞ ሲዘገብ ፍትሃዊ ተጠቃሚነትን በሚያጎላ መንገድ ነው ወይስ የቆየውን ያንዱ ግን የበላይነት በሚያስቀጥል መልኩ ነው ወይ የተዘገበ ያለው የሚለውን በጥልቀት መፈተሽ መመርመር እጅግ የተገባ ነው የሚሆነው።